ሰላም እንዴት ናችሁ? በዛሬው ትምህርታችን ደግሞ ከቻፕተር 2 ፓርት 6 የቀጠለ ኪንግደም ኦፍ ፕላንት የሚለውን እናያለን ማለት ነው። ዋት አር ፕላንትስ ከሚለው ጀምረን እያንዳንዳቸውን ለማየት እንሞክራለን፣ እንማማራለን ማለት ነው። ኪንግደም ፕላንት ኢንክሉድስ ኦል ዩካሪዮቲክ ኤንድ መልቲሴሉላር አውቶትሮፒክ ኦርጋኒዝምስ። እነዚህ ፕላንት የምንላቸው ዩካሪዮቲክ እና እንዲሁም ደግሞ መልቲሴሉላር የሆኑ አውቶትሮፊክ ወይም ደግሞ ፕሮዲውሰር ኦርጋኒዝሞችን የያዘ ስፒሺየስ ወይም ደግሞ ሊቪንግ ቲንግ የምንለው ነው ማለት ነው። ፕላንትስ ሜክ ዜር አውን ፉድ ስሩ ዘ ፕሮሰስ ኦፍ ፎቶሲንቴሲስ፣ እንዲሁም ደግሞ የራሳቸው የሆነ ምግብ ሰሪዎች ናቸው ማለት ነው። በፎቶሲንቴሲስ ፕሮሰስ ሂደት በመጠቀም ምግብ ይሰራሉ ወይም ደግሞ ምግብ ሰሪዎች ናቸው ማለት ነው። ፕላንትስ ሃቭ ክሎሮፕላስት ኤንድ ክሎሮፊል ፒግመንት which is required for photosynthesis። እነዚህ ለፎቶሲንቴሲስ ሊያስፈልጉ የሚችሉ ነገሮችን እነዚህ ሁለት ነገሮችን ይይዛሉ ማለት ነው። እነሱም ክሎሮፕላስት እና ክሎሮፊል ፒግመንት ግሪን ፒግመንት የሚባሉ ነገሮችን እነዚህን ሁለት ነገሮች ይይዛሉ ማለት ነው። እነዚህ ለፎቶሲንቴሲስ ነገር ያው ከሚያስፈልጉ ሁለት ነገሮች እነዚህ ናቸው ማለት ነው። ፎቶሲንቴሲስ also provides oxygen in the atmosphere። እንዲሁም እነዚህ ፎቶሲንቴሲስ የምንላቸው ወይም ደግሞ ፎቶሲንቴሲስ ፕሮሰስ ኦክሲጅንን ፕሮቫይድ በማድረግ ወይም ደግሞ ወደ አትሞስፌር በመልቀቅ እነዚህ ነገሮች ላይ አሪፍ እንቅስቃሴ ያላቸው ማለት ነው። they do not move from place to place, they are stationary። ከቦታ ቦታ መንቀሳቀስ የማይችሉ they are stationary ናቸው ወይም ደግሞ አንድ ቦታ ላይ የሆኑ there is not movement, it is not a kinetic, they are stationary ማለት ነው። their cells contain rigid cell walls made up of cellulose። እንዲሁም rigid የሆነ ሴል ዌል አላቸው፣ ጠንካራ እና አሪፍ የሆነ ሴል ዌል አላቸው። ይህ ሴል ዌላቸውም ደግሞ የተገነባው ሴሉለስ ከሚባል ክፍል ነው ማለት ነው። they reproduce asexually by vegetative propagation or sexually። እነዚህም ደግሞ ሪፕሮዱስ የሚያደርጉትም by vegetative propagation ነው። just like what the fragmentation or fission ብለነው እንደነበረው ማለት ነው። just divide በማድረግ ወይም ደግሞ ሴክሹዋሊ ኖርማል by producing seeds and pollen በእነዚህ ነገሮች የመራባት እድል አላቸው ማለት ነው። there are over 250,000 species of plants, this including flowering plants, mosses, ferns and coniferous plants የሚባሉ ዝርያዎችን ይዛሉ ማለት ነው። 250 ሺህ እና ከዛ በላይ የሚሆኑ የፕላንት ዝርያዎች አሉ። ከነዚህም ውስጥ በጥቂቱ የሚካተቱ እነዚህ ፍላወሪንግ ፕላንቶች እንደዚህ ፒክቸር ላይ እንደምታዩቸው ነው ማለት ነው። ፈርኖች እነዚህ ናቸው። ሞሰስ ኤንድ ዋርትስ፣ ጂምኖስፐርም ኤንድ አንጆስፐርም እነዚህ አበባ ማበብ የሚችሉ እና የማይችሉ እጽዋቶችን እንዲሁም ሌሎች እነዚህ ነገሮችን የያዙ ፕላንት ስፒሺሶች ናቸው ማለት ነው። they are examples of a group of plants። እነዚህ ለፕላንት ግሩፕ እንደ ምሳሌ ተጠቃሽ ናቸው። ኪንግደም ኦፍ ፕላንቲያ ኦር ኢምፕሮፋይታ በሶስት እንከፍላቸዋለን። እነሱም ብሪዮፌታ፣ ፔትሮዲፌታ እና ስፐርማቶፌታ ብለን ማለት ነው። ብሪዮፌታ አምፊቢያንስ ኦፍ ፕላንት ኪንግደም ኢዝ ነን ቫስኩላር ናቸው። እነዚህ አምፊቢያ የፕላንት ኪንግደም ውስጥ አምፊቢያን ናቸው፣ ቫስኩላር አይደሉም። ያ ማለት there is not any xylem and phylum, there is not any transport nutrients and other water chemicals from roots to leaves and other body parts of the plant። እነዚህ አይነት ነገር ላይ ምንም እንቅስቃሴ ለማድረግ ወይም ደግሞ የተለያዩ ኒውትሪንቶችን ከስር ወደ ቅጠል ከቅጠል እንዲሁም ሙሉ በእጽዋቱ አካል ክፍል ላይ ሰራውንድ ወይም ደግሞ ሰርኩሌሽን ማካሄድ የማይችል ምን እንለዋለን ማለት ነው? ብሪዮፌታ፣ ዛይለም እና ፋይለም የሌላቸው የእጽዋት
እጽዋት ኪንግደም ውስጥ የሚገኙ ማለት ነው። ዲዝ ነን ቫስኩላር። ፔትሪዶፌታ የምንለው ደግሞ ትሩ ሩት ስቲም ኤንድ ሊቭስ ቫስኩላር ቲሹ ፕሬዘንት። እነዚህ ደግሞ እውነተኛ ስር ግንድና ቅጠል ያላቸው እንዲሁም ቫስኩላር ቲሹ ያላቸው ናቸው ማለት ነው። እነዚህ ቫስኩላር ቲሹ የምንላቸው ሩቱን ስቲሙንና ቅጠሎቹን ተጠቅሞ የተለያዩ ኒውትረንቶችን ለእጽዋቱ ሊያስፈልጉ የሚችሉ ኒውትረንቶችና ኬሚካሎችን ሰርኩሌት ማድረግ የሚችል ዛይለምና ፋይለምን የያዘ እንደማለት ነው። ስፐርማቶፌታ ማለት ሲድ ፕሮዲዩሲንግ ቫስኩላር ቲሹ ፕሬዘንት። እነዚህ ደግሞ ሲድ ፕሮዲዩስ የምናደርግባቸው ናቸው ወይም ደግሞ ፕሮዲዩስ ማድረግ የሚችሉ ዜርስ ሃቭ ዋት ቫስኩላር ቲሹ። እነዚህም ዛይለም እና ፋይለም ፕሬዘንት ናቸው አላቸው ማለት ነው። ሌላኛው ይሄ ስፐርማቶፌታ የምንለው እንዲሁ በሁለት እንከፍለውና ጂምኖስፐርም ኤንድ አንጂኦስፐርም ብለን እንከፍላቸዋለን። ዲስ ኔክድ ሲድ ፕላንት ሲድ ኖት ኢንክሉዲንግ ኦቫሪ። አንጂኦስፐርም የምንለው ደግሞ ሲድ ኢንክሉዝ ኢን ኦቫሪ ዌል። እነዚህ ጂምኖስፐርም የምንላቸው እንደዚህ ፍሬዎቻቸውን ልናያቸው የምንችላቸው ናቸው ወይም ደግሞ ክሎዝድ ያልሆኑ በኦቫሪ ኢንክሎዝድ ያልሆኑ ናቸው ማለት ነው። አንጂኦስፐርሞች ግን ሲድስ ኢንክሎዝድ ኢን ኦቫሪ ዌል። እንደዚህ በኦቫሪ ዌሎች ክሎዝድ የተደረገ ሲዶችን ማየት የማንችላቸው ከሆነ ደግሞ አንጂኦስፐርም እንላቸዋለን ማለት ነው። አንጂኦስፐርም አሁንም በሁለት ይከፍላቸውና ዳይኮቲሊደን ኤንድ ሞኖኮቲሊደን በማለት በሁለት ይከፍላቸዋል። ዳይኮቲሊደን ከሆነ ኢምፒሪዮ ዌይስ ቱ ኮቲሊደንስ። እነዚህ ሁለት ግርባብ ያላቸው ወይም ደግሞ ሁለት ብራንቺንግ የሆነ ቬን ያላቸው ዳይኮቲሊደን ስንላቸው፣ ሞኖኮቲሊደን ደግሞ ሲንግል ኮቲሊደን ኢን ዘ ኢምፒሪዮ፣ በኢምፒሪዮ ውስጥ ሲንግል የሆነ ኮቲሊደን ያላቸውን ሞኖኮቲሊደን እንላቸዋለን ማለት ነው። ዞስ አር ዋት ክላሲፊኬሽንስ ኦፍ ፕላንት ኪንግደም የሚለውን ይገልጹልናል ማለት ነው። እነዚህ ከታች የምናቸው ኬ ተርሞች ደግሞ አንጂኦስፐርም፣ ብሬዮፌት፣ ዳይኮት፣ ኢምፒሪዮፌታ፣ ጂምኖስፐርም፣ ሞኖኮት፣ ሲድ ፕላንት ኦር ስፐርማቶፋይት፣ ቫስኩላር ፕላንት። እነዚህን ደግሞ እንያቸውና አንጂኦስፐርም ሚንስ ኦፍ ዋት ሞስት ዳይቨርሲድ ፕላንት ግሩፕ ኦንሊ ግሩፕ ዛት ሜክስ ፍላወር ኤንድ ፍሩትስ። ይሄ ዳይቨርሲፋይድ የሆነ የፕላንት ግሩፕ ነው። ይህም ደግሞ አበባና ፍሬዎችን የሚይዝ ወይም ደግሞ አበባ ማበብ የሚችሉ እጽዋቶችን የሚይዝ ምን እንለዋለን? አንጂኦስፐርም እንለዋለን። ብሬዮፌታ ኢዝ አ ኮመን ኔም ፎር 3 ሊንጅ ኦፍ ፕላንትስ። እነዚህ የሶስት እጽዋት ዝርያዎች ስም ኮመን ኔማቸው ብሬዮፌታ እንለዋለን። እነዚህ እጽዋቶች ማን ናቸው? ሞሰስ፣ ሌቦርትስ ኤንድ ሆርንወርትስ። እነዚህ ሶስት እጽዋቶችን ጠቅለል አድርጎ ኮመን ኔማቸው ምን ተብሎ ይጠራል ማለት ነው? ብሬዮፌታ በማለት እንጠራቸዋለን ማለት ነው። ሌላኛው ዳይኮት ነው። ዳይኮትስ ሞስት ዳይቨርስ ግሩፕ ኦፍ አንጂኦስፐርምስ members have 2 seed leaves branching leaf veins። ይሄ ደግሞ ዳይቨርሲፋይድ የሆነ የአንጂኦስፐርም ግሩፕ ውስጥ የሚገኝ ነው ማለት ነው። have what 2 seed leaves እንዲሁም ሁለት ሲድ ሊቭ አላቸው እንዲሁም ደግሞ ብራንችድ የሆነ ሊፍ ቬንስ አላቸው ማለት ነው። there are 2 ሁለትና ሁለት የሆኑ ነገሮችን የያዘ ብራንችድ ሊፍ ቬን ያለውና ሲድ ሊቭስ ያለው ምን እንለዋለን ማለት ነው? ዳይኮትስ እንለዋለን ማለት ነው። ኢምፒሪዮፌታ ላንድ ፕላንት ናቸው። this is a land plant photosynthetic species that protect and nourish the embryo on the parental body። እነዚህ ኢምፒሪዮፌታ የምንላቸው ላንድ ፕላንቶች ሆነው ምኖችን የያዙ ናቸው ማለት ነው። እነዚህ ፎቶሲንቴቲክ ስፒሺሶችን የያዙ ሲሆኑ ፕሮቴክት እንዲሁም ደግሞ ኢምፒሪዮን ወይም ደግሞ ኦፍስፕሪንጉን ፕሮቴክት እና ኖሪሽ የሚመግቡት ወይም የሚጠብቁት ኦን ዘ ፓረንታል ቦዲ ነው። ወይም ደግሞ የሚመገበው ምን የሚለው ከፓረንታል ቦዲ ላይ ነው ማለት ነው። ከነሱ ላይ በመውሰድ የተለያዩ ነገሮችን ኑትሪንቶችን ኦር አዘር ኬሚካልስ በመውሰድ ምን ያደርጋሉ ማለት ነው? ፊድ ያደርጋሉ ኦር ኖሪሽ ያደርጋሉ ማለት ነው። ሌላኛው ደግሞ ጂምኖስፐርም ነው። ጂምኖስፐርም ሲድ ፕላንት that does not make flowers or fruits, for example a conifer። እነዚህ ሲድ ፕላንት ናቸው ጂምኖስፐርሞች፣ ግን
አበባ ማበብ የማይችሉና ፍሬ ማፍራት የማይችሉ እጽዋቶችን ወይም ደግሞ ስፒሺሶችን የያዘ ሲሆን እንደ ምሳሌም ኮንፊር ተጠቃሽ ይሆናል። ቅጠለ ቀጫጭን ዛፎች ለጂምኖስፐርም እንደ ዋና ምሳሌ ተደርገው ይወሰዳሉ ማለት ነው። ቲዝ ዘ ቤስት ኤግዛምፕልስ ኦፍ ጂምኖስፐርም ኢዝ ዋት ኮንፊር ብለን እንወስደዋለን ማለት ነው። ሞኖኮትስ ሃይሊ ዳይቨርሲፋይድ አንጂኦስፐርም ግሩፕ includes plants such as grasses that have one seed leaf and parallel veins። ይህ ሞኖኮት የምንለው ደግሞ ይሄ ዳይቨርስ የሆነ የአንጂኦስፐርም ግሩፕ ውስጥ የሚገኝ ሲሆን ምንን ያካተተ ነው ማለት ነው? እጽዋቶች ላይክ እነ ግራስ ኦር ሳር that have one seed leaf አንድ ቅጠል ያላቸው እንዲሁም ደግሞ ቬናቸው ደግሞ ፓራላል የሆኑ የያዙ ይሄን ደግሞ ምን እንለዋለን? ሞኖኮትስ በማለት እንገልጸዋለን ማለት ነው። seed plants or spermatophyte plants that produces seed and pollen an angiosperm or gymnosperm። seed plant or spermatophyte የምንለው ደግሞ አንጂኦስፐርም ላይ ሊሆን ይችላል ወይም ጂምኖስፐርም ላይ እነዚህ ሲድ እና ፖለንን ወይም ደግሞ የወንድ ዘር አበባ የሚባሉትን ሲዶችን ፕሮዲውስ በማድረግ የሚታወቀው እጽዋት ምን እንለዋለን ማለት ነው? ሲድ ፕላንት ኦር ስፐርማቶፋይት በማለት ይገልጸዋል ማለት ነው። ሌላኛው ቫስኩላር ፕላንት ነው። ቫስኩላር ፕላንት ማለት የፕላንት ሃብ ስፔሻላይዝድ ቲሹ ዛት ትራንስፖርት ዋተር ኤንድ ሱገር ዊዝን ዘ ፕላንት ቦዲ ነው። እነዚህ ስፔሻላይዝድ የሆኑ ቲሹዎችን የያዘ እንዲሁም ደግሞ ዋተር፣ ስኳርና ሌሎች ኒውትረንቶችን በተለያዩ የእጽዋቱ አካል ክፍሎች ላይ ትራንስፖርት ማድረግ የሚችሉ ነገሮችን የያዘ ምን እንለዋለን? ቫስኩላር ፕላንት ነው። እነዚህ የቫስኩላር ፕላንት ዛት ኢዝ ዋት ስፔሻላይዝድ ቲሹ እነዚህ ስፔሻል የሆኑ ቲሹዎችን የያዘ ነው። እነዚህ ስፔሻላይዝድ ቲሹ የሚባሉት ደግሞ ማንና ማን ናቸው ማለት ነው? ዛይለም ኤንድ ፋይለም የሚባሉ ቲሹዎች ናቸው ማለት ነው። በእነዚህ አማካኝነት you can circulate or transport water and sugar within the plant body ያደርጋሉ ማለት ነው። ሌላኛው the five kingdom of plant እንትኖች ላይ ከነዛ ውስጥ አንዱ kingdom of animalia ነው ማለት ነው። what is animal ከሚለው ጀምረን እንዲሁ ሃይላይት እናያለን ማለት ነው። kingdom animalia includes all multicellular heterotrophic eukaryotic animals ይሄ ደግሞ ምኖችን የያዘ ነው ማለት ነው። መልቲ ሴሉላር የሆኑ ኦርጋኒዝሞችን ሄትሮትሮፊክ ወይም ደግሞ that is not make their own food የሆኑ አኒማሎችን የያዘ ኢዩካሪዮቲክ የሆኑ አኒማሎችንም የያዘ ማለት that's what a true nucleus ያላቸው መልቲ ሴሉላር their cells made up of two or more cells heterotrophic that is not make their own food ምግባቸው ማዘጋጀት የማይችሉ መልቲሴሉላር የሆኑ ትሩ ኑክለስ ያላቸውን አኒማሎች የሚይዝ ምን እንለዋለን ማለት ነው? አኒማል ወይም ደግሞ ኪንግደም ኦፍ አኒማሊያ እንለዋለን ማለት ነው። Constructing a good definition of an animal is not straightforward as there are exceptions to nearly every criterion for distinguishing animals from other life forms። ብዙ ነገሮች አሉ አኒማልን ከሌሎች ላይፍ ፎርሞች ለየት የሚያደርጉት ማለት ነው። ከነዚህም ውስጥ however several characteristics of animals when taken together sufficiently define them እንደውም አኒማልን በአሪፉ ሊገልጹ የሚችሉ ብዙ አይነት ካራክተሪስቲኮች አሉ ማለት ነው። animals differ from both plants and fungi in their mode of nutrition እንደውም ይሄ በሞድ ኦፍ ኑትሪሽናቸው እንዲሁም ኑትረንት አጠቃቀማቸው ላይ ወይም ደግሞ ሞድ ኦፍ ዩዚንግ ኦፍ ማይክሮ ኑትረንትስ ኦር ማክሮ ኑትረንትስ there are different from in plants and fungi በአጠቃቀማቸው በኑትረንት አጠቃቀማቸው ከፕላንት እና ከፈንጊዎች ይለያሉ ማለት ነው። unlike plants animals are not photosynthetic animals consume food obtained from other organisms ከፕላንቶች አንፃር በምን አኒማሎች ከፕላንቶች በምን ይለያያሉ? አኒማሎች ምንድናቸው? ነን ፎቶሲንቴቲክ ናቸው። animals consume food obtained from other organisms እንዲሁም ከሌሎች
ኦርጋኒዝሞች የተገኙ ምግቦችን ኮንሱም ያደርጋሉ፣ ዩዝ ያደርጋሉ፣ ኦብቴን ያደርጋሉ እንጂ የራሳቸውን የሆነ ምግብ መስራት የማይችሉ ስፒሺሶች ናቸው ማለት ነው። it is in the case of this they are different from in plants, they are heterotroph, but unlike fungi most animals do not feed by absorption. Instead animals ingest their food and then use enzyme to digest it with their bodies. እንዲሁም ደግሞ አኒማሎች ከፈንጊዎች ይለያሉ ብለን ስንል አንድ በምንድነው አብዛኞቹ አኒማሎች ወይም ደግሞ ሁሉም አኒማሎች ማለት ይቻላል ምግብን የሚመገቡት አብዞርብ በማድረግ አይደለም። ጀስት ፊት በነበረው በተማርነው ቪዲዮአችን መሰረት ፈንጊዎች ብዙ ጊዜ ምግባቸውን የሚመገቡት by absorption of food or nutrients from the environment, microorganisms or died or alive microorganisms በሚል ነው ያየናቸው። ያ ማለት የሞቱ ወይም በህይወት ያሉ ማይክሮ ኦርጋኒዝሞች ሊሆን ይችላሉ። ሌሎችም እነሱን ብሬክ ዳውን በማድረግ ከዛም አብዞርብ በማድረግ ነው ፊድ የሚያደርጉት ፈንጊዎች ማለት ነው። ፕላንት አኒማሎች ግን እንደዚህ አይደሉም። do not feed by absorption በአብዞርቤሽን ፊድ አያደርጉም። instead animals ingest their food and then use enzymes to digest it with their bodies. አኒማሎች ደግሞ ምን ያደርጋሉ? ምግብን የተለያዩ ኢንዛይሞችን በመጠቀም ምን ያደርጋሉ? ኢት ያደርጋሉ። ኢንዛይሞችን በመጠቀም ደግሞ ዳይጀስት ያደርጉና ኖርማል ዳይሬክት በኢንጀክሽን ፉድ ኮንሱም ያደርጋሉ። in contrast to plants and fungi, however animals lack the structural support of cell walls. እንዲሁም ከፕላንቶችና ከፈንጊዎች ጋር ሲወዳደሩ አኒማሎች ምን የላቸውም? ሳፖርት ሊያደርጋቸው የሚችል ሴል ዌል የላቸውም። they have not a cell wall, but plants and fungi have what? Cell wall. Animal cells are held together by structural proteins, the most abundant being collagen which is found only in animals. እንዲሁም ከዚህ ከሴል ዌሉ በተጨማሪ ሴል ዌል ባይኖራቸውም በሌሎች ፕሮቲን ስትራክቸሮች አንድ ላይ ጸንቶ በመቆም አኒማል ሴሎች ምን ያደርጋሉ ማለት ነው? ልክ እንደ ሴል ዌል የነሱ የሆነ ስትራክቸራል ፕሮቲኖችን ይጠቀማሉ ማለት ነው። እንደ ምሳሌ ብንወስድ ኮላጅን፣ ይሄ ኮላጅን የምንለው ብቸኛው መገኛው ማን ነው ማለት ነው? አኒማል ነው። ጀስት ላይክ እንደነዚህ ነገሮችን በመጠቀም ከአኒማሎች ከፕላንት እና ከፈንጊዎች ይለያል ማለት ነው። many animals have two types of specialized cells not seen in other multicellular organisms. እነዚህ ብዙዎች አኒማሎች ሁለት አይነት ስፔሻላይዝድ ሴሎች አሏቸው። በሌሎች መልቲሴሉላር ኦርጋኒዝሞች ልናገኛቸው ማንችላቸው ነገር ግን አኒማሎች ላይ ብቻ ሊገኙ የሚችሉ ቱ ስፔሻላይዝድ ሴል አሏቸው ማለት ነው። እነዚህም መስል ሴል ኤንድ ነርቭ ሴል በማለት ይዘረዝራቸዋል ወይም ደግሞ ይጠቅሳቸዋል ማለት ነው። in most animals the cells are organized into muscle tissue and nerve tissue በማለት ሪስፔክቲቭሊ ያስቀምጣቸዋል። እነዚህን አኒማሎች ወይም ደግሞ አብዛኞቹ አኒማሎች ሴሎቻቸውን መስልና ነርቭ ቲሹ በማለት ምን ያደርጋሉ? ኦርጋናይዝ ያደርጋሉ ማለት ነው። ኦርጋናይዝ ወይም ደግሞ ያደራጃሉ ማለት ነው። and are responsible for moving the body and conducting nerve impulse. እንዲሁም የነሱን አካል ክፍሎቻቸውን ለማንቀሳቀስ እንዲሁም ነርቭ ኢምፐልሶቻቸውን ኮንታክት ለማድረግ ምን ያላቸው ማለት ነው? ኃላፊነት በመውሰድ ይሰራሉ ማለት ነው። the ability to move and conduct nerve impulse underlines many of the adaptations that differentiate animals from plants and fungi. እና አኒማሎችን ከፕላንት እና ከፈንጊዎች አንዱ ልዩ የሚያደርገው ነገር እነዚህ ቱ ስፔሻላይዝድ ሴሎች ናቸው ወይም ቲሹዎች ናቸው። that is what muscle cell and nerve cell ብለን እንገልጻቸዋለን ማለት ነው። making muscle and nerve cells central to what it means to be an animal. እንደ እንስሳ እነዚህ መስል እና ነርቭ ሴል የምንላቸው ምንድናቸው ማለት ነው? it is what is central እንደ ሴንትራል ናቸው ማለት ነው።
ሞስት አኒማልስ ሪፕሮዱስ ሴክሹዋሊ እንዲሁም ጾታዊ ግንኙነት በመጀመር ጀስት ላይክ ዋት እዚ ሴክሹዋል ኢንተርኮርስ ኤንድ አዘር ሴክሹዋል ቲንግሶችን ወይም ደግሞ ፕሮሰሶችን በመጠቀም ምን ያደርጋሉ ማለት ነው? አኒማሎች ሪፕሮዲውስ ያደርጋሉ ወይም ደግሞ ይራባሉ ማለት ነው። አኒማልስ አር ቬሪ ዳይቨርስ they are generally classified into two groups based on the presence or absence of backbone as invertebrate animals with no backbone and vertebrate animals with backbone አኒማሎች በጣም ቬሪ ዳይቨርሲፋይድ ናቸው። በዚህ ምክንያት በሁለት ግሩፖች እንከፍላቸዋለን። የጀርባ አጥንት አላቸው የላቸውም የሚለውን ነገር ዲፔንድ በመሆን ቤዝ በማድረግ አኒማሎችን በሁለት ግሩፕ እንከፍላቸዋለን ማለት ነው። እነዚህም ኢንቨርተብሬት ኤንድ ቨርተብሬትስ ብለን እንከፍላቸዋለን። ኢንቨርቴብሬትስ ከሆነ አኒማልስ ዊዝ ኖ ባክቦን ነው። እንስሳ ሆነው የጀርባ አጥንት የሌላቸው ምን ተብለው ይጠራሉ? ኢንቨርተብሬት ሲባሉ ያላቸው ደግሞ ቨርተብሬት ብሎ በሁለት ግሩፕ ይከፍላቸዋል። እንደዚህ ከታች እንደምታዩቸው ይሄ ፒክቸሩን እንደምታዩት ማለት ነው። ቨርተብሬት ምንላቸው ማማሎችን ይዛል። በርድስ፣ አምፊቢያንስ፣ ሬፕታይልስ እና ፊሽ የሚል ነገሮች እነዚህ 5 ነገሮችን ይዛሉ ማለት ነው። ኢንቨርተብሬቶች ደግሞ ምንን ይዛሉ? ፖሪፌራ፣ ሲንዳሪያ፣ ፕላቲሄልሜንስ፣ አርትሮፖዳ፣ አኒልዳ፣ ሞሉሲካ፣ ኢክኖደርማታ የሚባሉ እነዚህ ነገሮችን ይይዛል ማለት ነው። እነዚህ ኢንቨርተብሬቶች ናቸው። ዛት ኢዝ ሃቭ ኖት ኤ ባክቦን እነዚህ በሙሉ ባክቦን የላቸውም። እንዲሁም አርትሮፖዳን እንዲሁም በአራት ይከፍለዋል። የጀርባ አጥንት የሌላቸው ውስጥ የሚጠቀሰውን አንድ ኤግዛምፕል የሚወሰው አርትሮፖዳ በአራት ይከፍለዋል። እነዚህም አርካኪንዳ፣ ክሩሱላሲያ፣ ኢንሴክተ፣ ማይራፖዳ ብሎ በእነዚህ በአራት ነገሮች ይከፍላቸዋል ማለት ነው። እነዚህ በሙሉ ኢንቨርተብሬቶች ናቸው ማለት ነው። ዛትስ ሃቭ ኖት ኤ ባክቦን ባክቦን ያላቸው ደግሞ እነዚህ አምስቶቹ እነ ማማል፣ እነ በርድስ፣ አምፊቢያን፣ ሬፕታይል እና ፊሽ ባክቦን ያላቸው it is what a vertebrate animal ብለን እንትንላቸዋለን ማለት ነው። ነገር ግን ጠቅለል ስናደርገው እነዚህ ሁሎቹ ምንድናቸው ማለት ነው? ሜጀር ግሩፕስ ኦፍ አኒማልስ ብለን እንገልጻቸዋለን ማለት ነው። ኢንቨርተብሬትስ ዊዛውት ባክቦን የምንላቸው እንደዚህ ፒክቸሮቻቸው እንደምታያቸው አኒልድ ዋርምስ የምንላቸው ጀስት ይሄ ዋርም ወስፋት ነገሮች፣ አርትሮፖድ፣ ጆይንት ሌግስ፣ ሲንዳሪያስ፣ ስቲንግ ሴልስ እነዚህ በሙሉ ኢንቨርተብሬት ናቸው። ዛት ሃቭ ኖት ኦር ዊዛውት ባክቦን ማለት ነው። ከተርሞቻቸውን ስናይ ደግሞ አናቶሚ አለ። አናቶሚ ዘ ስተዲ ኦፍ ኢንተርናል ስትራክቸር አስ ሪቨልድ ባይ ዲሴክሽን። ይሄ ኢንተርናል ስትራክቸር ኦፍ ዘ አኒማል ኢዝ ኮልድ አናቶሚ እንለዋለን። ኢንቨርተብሬትስ ከሆነ ደግሞ አር አኒማልስ ዊዛውት ኤ ባክቦን ከጀርባ አጥንት የሌላቸው እንስሳቶች ምን ተብለው ይጠራሉ? ኢንቨርተብሬት እንላቸዋለን። ሞርፎሎጂ ከሆነ ደግሞ ኢዝ ዘ ስተዲ ኦፍ ዘ ፎርም ኦር አውትዋርድ አፒራንስ ኦፍ ኦርጋኒዝምስ ኦር ሊቪንግ ቲንግስ ነው። ሞርፎሎጂ ማለት ፊዚካል አፒራንስ ኦፍ ኦርጋኒዝም እነዚህ ውጫዊ ገጽታዎች የአኒማሉ ወይም ደግሞ የኦርጋኒዝሙ ውጫዊ ገጽታ ምን ተብሎ ይጠራል ማለት ነው? ሞርፎሎጂ እንለዋለን ማለት ነው። ቨርተብሬትስ አር አኒማልስ ዊዝ ኤ ባክቦን እነዚህ የጀርባ አጥንት ያላቸው ብለን ያወራናቸው ደግሞ ቨርተብሬትስ እንላቸዋለን ማለት ነው። ሌላኛው የቨርተብሬት ክላሲፊኬሽን ያው ቀደም እንዳልኳቸው 5 ነገሮችን ይይዛል። አምፊቢያንስ፣ በርድስ፣ ፊሽ and what ማማልስ in addition to reptiles እነዚህ በፒክቸሩ እንደምታያቸው እንደ ፍሮግ አይነቶች እነዚህ አምፊቢያን ነገሮች ስንላቸው በርዶች አሉ፣ አሳዎች አሉ፣ አጥቢ እንስሳዎችና ሪፕታይሎች እነዚህ ዛትስ ሃቭ ኤ ባክቦን እነዚህ እንደ ኤግዛምፕልስ ኦፍ ቨርተብሬትስ አኒማልስ ተብሎ ይወሰዳሉ ማለት ነው። በቀጣይ ቪዲዮአችን ደግሞ ሪኒውድ ታክሶኖሚስ ኢን ኢትዮጵያ የሚለውን ለማየት እንሞክራለን ማለት ነው። ይመቻችሁ። ባይ ባይ።